ህክምና ባለሙያዎች፣ ፖሊሶችና የህግ ሰዎች በተለይም በሴቶች ዙሪያ በስፋት የሚሰሩ ጠበቆች፣ የማህበረሰብ መብት ተሟጋቾችና መሪዎች የጾታ ጥቃትን መሰረት ባደረገው ሰፊ ውይይት ላይ ተሳታፊዎች ነበሩ። አዲስ አበባ ኢትዮጵያ የሚገኘው የዩናይትድ ስቴትስ ኤምባሲ ቃል አቀባይ የሆኑት ኒክ ባርኔት ስለ ውይይቱ ዓላማና ሂደት ማብራሪያ ሰጥተው ነበር። The panel discussion actually came at the close of a 3-day workshop ውይይቱ የተካሄደው ለሶስት ቀናት በዩናይትድ ስቴትስ ኤምባሲ የተካሄደውን ስልጠና ተከትሎ ነው። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ወኪል፣ የአካባቢ ጸጥታ ጥበቃ ቢሮአችን፣ የዩናይትድ ስቴትስ የበሽታ መከላከያና መቆጣጠሪያ መስሪያ ቤትና የዩናይትድ ስቴትስ ዓለም አቀፍ የእርዳታ ድርጅት USAID የተሳተፉበትና በትብብር ያዘጋጁበት ነበር። The workshop specifically focused on the law enforcement role but it also involved members of civil society. ስልጣናው በዋነኝነት ጾታን መሰረት ያደረገ ጥቃት ላይ የተቀመጡ ህጎችና አፈጻጸሞች በማህበረሰቡ ላይ ያላቸውን ተጽዕኖ የተመለከተ ሲሆን የማህበረሰብ ተቋማትንም ያካተተ ነበር። ወደ 20 የሚጠጉ በተለያዩ ሙያዎችና አካባቢዎች የሚሰሩ ሰዎችን ጋብዘን የጾታ ጥቃትን በጋራ ሆነው እንዴት መከላከል እንዳለባቸው እንዲወያዩ አድርገናል። ጥቃቱ ከደረሰ በኋላ የፍትህ አካላት ለፍርድ ቤት የሚጠቅሙ መረጃዎችን እንዴት ማሰባሰብ እንደሚገባቸው፣ ፖሊስና አቃቢ ህግ ኃላፊነታቸውን እንዴት መወጣት እንዳለባቸው፣ በዚህ ሁሉ ሂደት ውስጥ ደግሞ የጾታ ጥቃት የደረሰባቸውም ተገቢውን የህግ ጠለላ ማግኘታቸውን ማረጋገጥ እንደሚገባ ተወያይተዋል። በዚህ ስልጣና ከዩናይትድ ስቴትስ የህግ አስፈጻሚ ባለሙያዎች በመረጃ አሰባሰብና በህግ አፈጻጸም ላይ ሰፋ ያለ ተሞክሮ አጋርተዋል። በስልጠናው ከተካተቱት ተሳታፊዎች መካከል በማህበራዊ መገናኛ ብዙሃን የሚሰሩ ጋዜጠኞች ነበሩ። ለጋዜጠኞች ስለ ጉዳዩ የተሻለ መረጃን መስጠት መሰረታዊ እንደሆነ ኒክ ባርኔት ይናገራሉ። But of course another aspect of combating gender-based violence is to raise awareness. ሌላኛው በዋነኝነት በውይይቱ ከተካተቱትና ትኩረት መስጠት የፈለግኑ ጾታን መሰረት ያደረገ ጥቃት ሲደርስ እንዴት መረጃን ለህዝቡ ማድረስ እንደሚገባ ለጋዜጠኞች ለማሳወቅና በውይይቱ ተሳታፊ ከነበሩት ጉዳዩ ከመመለከታቸው ጋር በቅርበት እንዲገናኙ መድረኩን ፈጥረናል። ይህንን ሁኔታም ለማህበረሰቡ በብቃት እንዲያስረዱና ግንዛቤ ሊፈጥሩ የሚችሉበትን እድል ለማመቻቸት በማሰብ ነው ያገናኘናቸው። በዚህ ውይይትና ስልጠና ላይ ተሳታፊ ከነበሩት መካከል ወይዘሪት ሐወኒ ታደሰ በፌደራል ጠቅላይ አቃቤ ህግ አቃቤ ህግ ናት። በኢትዮጵያ ጾታን መሰረት ያደረገ ጥቃትና ህጉን በተመለከተ በጥቂቱ አብራርታልናለች። በዩናይትድ ስቴትስ ኤምባሲ አማካኝነት የተዘጋጀው ውይይት ጠቀሜታውን በመግለጽ ትጀምራለች። እንደ ፖሊስ መርማሪ ፖሊሶች፣ የጤና ባለሙያዎች፣ አቃቢ ህጎችን ጨምሮ አጠቃላይ የፍትህ ስርዓቱ ከዚህ ጾታን መሰረት ካደረገ ጥቃት ጋር ያለውን ግንኙነት በተመለከተ ነበረ ስልጠናው። በጣም ጠቃሚ ስልጠና ነበረ። ህጎች አሉ፣ ዓለም አቀፍ ስምምነቶችንም ጨምሮ የወንጀል ህጎች አሉ፣ ይህንን ነገር ጾታን መሰረት ያደረገ ጥቃቶችን ፕሮቴክት የሚያደርጉ እና ከኢትዮጵያ አንጻር የኢትዮጵያ ህጎችን ዲስከስ አድርገናል። የዩኤስ አቃቢ ህግ ነበረች አንደኛውን ስልጠና የሰጠችን። በእኛ ሀገር በፌዴራል ጠቅላይ አቃቢ ህግም የሴቶችና ህጻናት ዳይሬክቶሬት ቡድኖች የመጣ ፕሬዘንት የተደረግናለ። አጠቃላይ ኢትዮጵያ ያጸደቀቻቸው ራሷ የሚያወጣቻቸው ህጎችን በተመለከተ እንዲብራሩ ተደርጓል። ህጉ ምን ያህል ጥብቅ ነው ሴቶችን በተመለከተ በተለይ ደግሞ ከጾታ ጋር በተገናኘ ለሚደርሱ ጥቃቶች? አሁን ላይ ያሉት የጥፋትን ኮሳዎች የሚያጠቃልል ህጎች አሉን። አሁን የቅጣት መጠኑ ፌር ነው አይደለም የሚለው ሌላ ጉዳይ ነው። ከህጎቹ አቀራረጥም የሚመነጭ ነገር ነው። ስለዚህ አሁን ባለው ግን የኢትዮጵያ ህግ ስርዓት በቂ የጾታን ጥቃት አድሬስ ሊያደርጉ የሚችሉ ሊመልሱ የሚችሉ ህጎች አሉ። ተፈጻሚነት ውስጥ ምን ያህል ነው? ተፈጻሚነቱ ቴንድ የሚያደርገው እንዳልኩሽ ክስ ይዘሽ ስለሄድሽ ብቻ ሁሌም አሸናፊነት ማለት አይደለም። ማስረጃ ምዘና ሲደረግ በፍርድ ቤት የከሰሱን ክስ ረጃ አቃቢ ህግ ነው መጀመሪያ ሚዘን ሄዳለበት። ፍርድ ቤት ለሄደው ኤፌክቲቭ እንዲሆን ወይም ውጤታማ እንዲሆን ፍርድ ቤትም በተቀመጠው የህግ ፍሬም ውስጥ ወይም አጥር ውስጥ ተገቢ ውሳኔ እንዲሰጥ ከስንት ጥፋተኛ ለማስፋት ያለች ማስረጃ ነው። ማስረጃው ደግሞ የሚደረገው በምርመራ ጊዜ። ስለዚህ ሞር ኦፍ የፍርድ ቤት ላይ ካሉ ክፍተቶች ይልቅ የምርመራ ስራችን ላይ በደንብ መጠናከር አለብን የሚል እምነት ያለኝ ነው። ታምራዊት ወልዱ በኢቢኤስ ቴሌቪዥንና በአዲስ ነገር ጋዜጣ በጋዜጠኝነት ትሰራለች። በስልጠናው ከተሳተፉት መካከል አንዷ ናት። ጾታን መሰረት ያደረገ ጥቃቶች በመገናኛ ብዙሃን ሲተላለፉ ወይም ለህዝብ አድማጭ ተመልካች ሲደርሱ
እንዴት ሆኖ ነው መቅረብ ያለባቸው? ይዘታቸውስ ምን ይመስላል? የሚዘገቡት ዘገባዎች፣ የሚተላለፉት መረጃዎች ጉዳቱ ላይ ነው እንጂ ትኩረት ያደረገው አደጋው ለደረሰባቸው ሴቶች የሚፈጥረው መፍትሄም ምንድን ነው? አደጋውን ያደረሱባቸው ሰዎች በዚህ ጉዳይ ላይ የታሪኩ አንድ አካል እስከሆኑ ድረስ ምን መደረግ አለበት የሚለውን ከዘርፍ ባለሙያዎች ጋር እንዲሁም ደግሞ ከአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ከሆነችው ዶክተር አጋረደች ጋር በዘርፉ ጠለቅ ያለ ውይይት ተደርጎበታል። ትምህርት ተሰጥቶናል። በተለይ ጋዜጠኞች እንደዚህ አይነት ነገሮችን ሲዘግቡ ወይም ለህዝብ ሲያደርሱ አደጋውን ከመዘገብና አሳዛኝ ህዝብ እንዲወደው እንዲያዝን ልብ እንዲነካ አድርጎ ከማቅረብ ባለፈ ለህብረተሰቡ መፍጠር አለበት መፍትሄ ማሳወቅ የሚለውን ዋና ነገር እንዲጫወት ከፍተኛ ትኩረት እንዲያደርግ ራሱን በእንደዚህ አይነት በህግም ሆነ ጾታን መሰረት ባደረጉ ጥቃቶች ላይ ህጉ ምን ይላል፣ የህክምና አገልግሎት አሰጣጥ ላይ ያለውን ነገሮች ምን ይመስላል የሚለውን ጋዜጠኛው የራሱን አቅም እና ክህሎት አዳብሮ በእንደዚህ አይነት ነገሮች ላይ በመገናኛ ብዙሃን እንዲያስተላልፍ ከተከሰተው ክስተት ባለፈ የመፍትሄ ሀሳብን ከማቅረብ አንጻር እንዲዘግብና የራሱን አቅጣጫዎች እንዲያስቀምጥ በዘርፍ ባለሙያዎች የተደረገ ውይይት ነበር። እንግዲህ ይህንን ይመስል ነበር ባጭሩ። ኒክ ባርኔት የዚህ ውይይት ዋነኛ ዓላማ የጾታ ጥቃትን ለመከላከል መረጃን በትክክል ለማዳረስ የተደረገ የሶስት ቀን ስልጠና እንደተሰጠና ውይይቱ ስኬታማ እንደነበር ተናግረዋል። በጾታ ጥቃት ዙሪያ በግልጽ ካልተወያየን ለውጥ ለማምጣት አንችልም። ለሁሉም የማህበረሰብ አካል ውይይቱ በበቂ ባይዳረስም በማህበራዊ የመገናኛ ብዙሃን ሐሳቡን በማንሳትና በሰፊው ለመነጋገር መረጃን ለማድረስ መነሻ ይሆናል ብለን በማሰብ ነው። ይህ የውይይትና የስልጠና መድረክ ወደፊት ጾታን መሰረት ያደረጉ ጥቃቶችንም ለመከላከልም ሆነ ጥቃቱ ከደረሰ በኋላ ለሚደረጉ እርምጃዎች ጠቃሚ ነው የሚሆነው። በመጨረሻም የዩናይትድ ስቴትስ ኤምባሲ ቃል አቀባይ ኒክ ባርኔት ቀጣይ ተመሳሳይ የውይይት መድረኮች ለማዘጋጀት እቅዶች እንዳሉ ገልጸዋል።